ሰላም ጤና ይስጥልን። የተወደዳችሁ የሮሃ ቤተሰቦች፣ የሀሳብ ገጽ የተሰኘው ዕለታዊ ፕሮግራማችን አሁን ጀምሯል። በዛሬው የሀሳብ ገጻችን ወቅታዊ ሀገራዊ ጉዳዮችን የምንዳስስ ይሆናል። ለውይይቱ ባልደረባ የማዕዛ መሐመድ እና እኔ ምስራቅ ተፈራ እዚህ ተገኝተናል። እስከ ፕሮግራማችን ፍጻሜ ድረስ አብራችሁ እንድትቆዩ እንጋብዛለን። መልካም ቆይታ። እንዴት ዋልሽ ማዕዛ? እንዴት ዋልሽ ምስራቅ? መልካም። እንግዲህ ሰሞንኛ አጀንዳዎችን ላይ ውይይት የምናደርግ ይሆናል። እስቲ ከዛ በፊት ግን መረጃዎችን ተለዋውጠን እንጀምራለን። እጅሽ ላይ ያሉ መረጃዎችን አጋሪን እና ወደ ጥያቄ ይገባለሁኝ። አመሰግናለሁ ምስራቅ። እኔ በዋነኝነት ነው እንደ መረጃ መነጋገር አለብን ሰዎች ማወቅ አለባቸው ብዬ የማስበው በተለይ ከእስረኞች ጋር ተያይዞ አዲስ አበባ ካሉ የፖለቲካ እስረኞች ጋር ተያይዞ ጋዜጠኞች፣ የፖለቲካ ፓርቲ አመራሮችና አባላት፣ ከዛ በተጨማሪ በጣም ብዙ ወጣቶች ፋኖች የታሰሩበት ጊዜ እንደሆነ ይታወሳል። እና አገራችን በየጊዜው እያስተናገደችው ካለችው ዘርፈ ብዙ ችግሮች፣ ተደጋጋሚ አጀንዳዎች፣ በተለይ ደግሞ ከእስር ከፍ ባለ መልኩ በጦርነት ውስጥ በጭፍጨፋ ውስጥ መቆየታችንና እንዲህ አይነት ዜናዎች በሰፊው በመኖራቸው ምክንያት ለእነዚህ ሰዎች የምንሰጠው ትኩረት በጣም አናሳ ሆኗል። የብዙዎቻችንም አጀንዳ የብዙዎቻችንም ጉዳይ ሆኖ አልታዩም እና ይሄ ነገር ትኩረት ሊሰጠው ይገባል። ዞሮ ዞሮ የታሰሩትም ዋጋ እየከፈሉ ያሉትም ለሁላችንም እንደመሆኑ መጠን የያዙት አጀንዳ ምናልባት ሀገራችን አሁን እያሳለፈቻቸው ያለችው ነገሮች እየኖርንበት ያለው ጉዳይ ሁሉ ቀድመው በመናገራቸው ቀድመው በማስጠንቀቃቸው ልክ አይደለም ብለው በመቃወማቸው በተለያየ ምክንያት ወይ ደግሞ ሊቃወሙ ሊያስቆሙ እንዲህ አይነት ነገሮችን አጀንዳ ሊያደርጉ ይችላሉ በመባላቸው ምክንያት ስለሆነ የእነዚህ ሰዎች ጉዳይ በየትኛውም ሁኔታ ቢሆን ኢትዮጵያ ውስጥ ከሚሆነው ነገር ጋር ተያይዞ ያነሰ አጀንዳ አይደሉም፣ ወይም ያነሰ ትኩረት የሚሰጣቸው አይደሉም። ስለ ተመስገን ደሳለኝ ስንነጋገር የምንነጋገረው ስለ ኢትዮጵያ ነው። ስለ ተመስገን ደሳለኝ ጉዳይ ፍትህ ስንጠይቅ ስለ አጠቃላይ ስለ ጋዜጠኞች፣ ስለ ሀሳብ ነጻነት፣ ስለ ፍትህ ስርዓቱ ነጻነት፣ ስለ ፍትህ ስርዓቱ ገለልተኝነት ነው ጥያቄዎችን የምንጠይቀውና ዝም ብለን እንደው የአንድ ግለሰብ የሁለት ግለሰብ አጀንዳ ስለሆነ ሳይሆን በእያንዳንዱ ሁኔታ ትኩረት ሊሰጣቸው ይገባል። ለምሳሌ ትላንትና እኔ ፍርድ ቤት ችሎት ሄጄ ነበረ። የባልደራሱ ቢኒያም ተገኝ ጨምሮ ሌሎችም ከአዋሽ አርባ የመጡ አዋሽ አርባ ያለምንም ክስ ያለምንም ፍርድ ቤት ቆይታ ለረጅም ጊዜያት ወደ 30 ምናምን ቀን የቆዩ አሁን ቢኒያም በድምሩ ነሐሴ 6 ነው የተያዘው። 49 ቀን ነው ፍርድ ቤት እስር ቤት ውስጥ የነበረው። ከአዋሽ መጀመሪያ አዲስ አበባ ፖሊስ ነበር፣ ከዛ አዋሽ አርባ ተወሰደ፣ ከዛ በኋላ ተመልሶ መጥቶ አሁን አባ ሳሙኤል ነው ያለው። ሌሎችም እንደዛው ማለት ነው፣ እነ ክብሮም በርሄን ጨምሮ ማለት ነው። እነዚህ ሰዎች አሁን የቢኒያም ጉዳይ ከዛ በፊት ለ52 ቀን ታስሮ በዋስትና የተለቀቀ ልጅ ነው፣ ሁከትና ብጥብጥ ለመፍጠር በሚል ነው። ግን አሁን ለምን ታሰሩ ምናምን አይደለም የምንጠይቀው። ቢያንስ ተገቢ የሆነ ፍትህ ሰርቭ ተደርጓል ወይ? ፍትህ ተገቢ የሆነ ፍትህ የምንለው የመጀመሪያው ነገር ፈጣን ፍትህን ማግኘት፣ ፍርድ ቤት ሳይቀርቡ ቆይተው ወደ አዲስ አበባ ሊያመጧቸው ሲሉ አዋሽ አርባ የሚገኝ ፍርድ ቤት ቀረበ፣ 14 ቀን ተጠየቀበት። እንግዲህ አዲስ አበባ ላይ የተያዘ ሰው አፋር ክልል ተወስዶ ታስሮ ረጅም ጊዜ ከወር በላይ ከቆየ በኋላ የደረሰበትን ሰብአዊ ቀውስ በደንብ አስረድቶ ነበር። ከዚህ በፊት የተለያየ ሁኔታ በዜናችንም ላይ የተነገረ ነው። ከቆየ በኋላ ፍርድ ቤት አቆይተው እንደገና 14 ቀን ፍርድ ቤት አቅርበው እዛው ክልል ላይ 14 ቀን ከጠየቁ በኋላ አዲስ አበባ መጡት። አዲስ አበባ መጣና እንደገና ትናንትና እንደ አዲስ ምንም ነገር እንዳልተፈጠረ ጠበቃው አቶ አዲሱ ጌታንም እየነገሩ ነበርና እንደ አዲስ ነው አቀረቡ። ያንን ጊዜ ቀጠሮ ተጠይቆበታል 14 ቀን። የሚያጣራው ፖሊስ የተለየ ነገር የለም። ፌስቡክ ላይ በጻፈው ነው የተከሰሰው ይሄ ልጅ። ስለዚህ ለምንድን ነው የሚቆየው? መቆየት የለበትም አሉ። አዳመጡ ክርክሩን። ሲጨርሱ ከኋላ ያለው ክርክር በሙሉ ጥያቄ አይደለም፣ አዲስ ተደርጎ እንደ አዲስ ሌላ 14 ቀን ጊዜ ቀጠሮ ተቀጥሮበት እንዲቆይ ተደርጓል። ሴም ስቶሪ ስንታየው ቸኮል የባልደራስ ሌላኛው አመራር ማለት ነው። ከባህር ዳር ጀምሮ እየተንከባለለ የመጣውን የፍርድ ቤቶች ያልገባበት ቦታ የለም። እንግዲህ ባህር ዳር ላይ በዋስ ተለቀቀ፣ አዲስ አበባ ላይ መጣ፣ የመቶ ሺህ ብር ዋስ ተጠየቀ። ከዛ በኋላ እንደ አዲስ እንደገና አሁንም ሌላ ሰበር፣ ትላንትና ነው ሰበር እንግዲህ የደረሰው። እስካሁን ውሳኔውን አልሰማንም ማለት ነው። ወደ ሰበር ይግባኝ ጠይቋል በዋስትና እንዳይፈቀድ ማለት ነው።
ምንድን ነው ያደረገው? ለምንድን ነው በአግባቡ ፍትህ የማይሰጠው? የራሱን የቻለ ጥያቄ ነው። ሌላኛውም አብረን የምናነሳቸው ጋሽ ታዲዮስ አቶ ታዲዮስ ታንቱና ተመስገን ደሳለኝ ነገ ፍርድ ቤት ይቀርባሉ። የሚቀርቡበት ጉዳይ እንግዲህ ብይን ነው የሚጠብቁት። በተከሰሱበት ክስ ይቀጥላሉ ወይስ አይቀጥሉ የሚለው ነው ትልቁ ስጋት። ግን እዚህ ጋር ያለው አሁን በዋስ ይውጡ አይውጡ የሚለው ውሳኔ ብቻ ሳይሆን ትልቁ ስጋት ነገ 27 ነው፣ በኢትዮጵያ አቆጣጠር ነሐሴ 27 ነው። ነገ ብያኔ ካላገኘ እንደውም አንዳንድ መረጃዎች በተለያዩ ሚዲያዎች ላይ እየሰማን ያለ ነው፣ አንደኛው ዳኛ ላይገኝ እንደሚችል መረጃ ደርሶናል ብለው ያወጡ ሚዲያዎች አሉ። ኖርማሊ ይሄ መረጃ ባይወጣም ከውስጥ ሰማን ምናም ቢሉም ባይሉም ማለት ነው የተለመደ በህወሓት ዘመን ሲሰራ የነበረ ነበር። ወይ ኮምፕሊት ዳኛ ተቀይሮ እናገኘዋለን። ሶስቱም ዳኞች ተቀይረው ይመጣሉ። ከዛ በኋላ እንደ አዲስ ነው ችሎቱ ስራ የሚጀምረው። አላየነውም፣ አዲስ ነው። ዳኛው ታመዋል ወይ እንዲሆኗል፣ ስለዚህ አይተነው ውሳኔ እንሰጣለን ወይ ብለው ቀጠሮ ይሰጣሉ። ወይ አንድ ዳኛ ይጎላል። ይሄን እንደሚደረግ የውስጥ ምንጮቻችን ነገሩን ብለው ተናግሯል። ባይናገሩ እንኳን ኤክስፔክት የምናደርገው ነው። ከውስጥ መረጃ ቢገኝም ባይገኝም ያተረጋገጠ ነገር ባይኖርም ኤክስፔክቴሽናችን ነው። ከዛሬው ግን የሚለየው ምንድን ነው? ነገ ተገቢውን ውሳኔ ካላገኙ ምንም ይሁን ምንም ተገቢውን ውሳኔ ተገቢውን ፍትህ ካላገኙ የሚሆነው ምንድን ነው? ከሰላሳ በኋላ በኢትዮጵያ ሰላሳ ሰኔ ነሐሴ ሰላሳ በኋላ ፍርድ ቤቶች በሙሉ ይዘጋሉ። ስለዚህ ፍርድ ቤቶች ተዘግተው ወደ ጥቅምት ነው የሚሻገረው። በሚቀጥለው ዓመት የሚታይ ኬዝ ነው የሚሆነው ማለት ነው። ስለዚህ ባይ ኤኒ ሚንስ ቢያንስ ከሁለት ወር በላይ እስር ቤት ውስጥ የማቆየት አቅምን ያገኛሉ ማለት ነው። ይሄ የነበረ ኤክስፔሪንስ በባለፈው ከዚህ በፊት እነ እስክንድርን በነበሩበት ጊዜ እንደዚሁ የተሸጋገረበትን ነገር እናስታውሳለን። እና እንዲህ አይነት ኤክስፒሪየንሶች አሉን። በህወሓት ዘመን ጀምሮ የተደረገ ነው፣ በብልጽግናም የቀጠለ ነው። አሁንም ቢቀጥል ግን ማንን ነው የሚጎዳው? በየትኛው ከየትኛውም ጊዜ በበለጠ ሁኔታ መንግስት አብረን እንስራ በጋራ እንቁም በሚልበት ሰዓት አይደለም። ጠላት የሚባል ነገር አለብንና ጠላትን በተባበረ ክንድ ነው ማሸነፍ አለብን እየተባለ ወራስ ግን ኢትዮጵያዊነትም ሆነ ኢትዮጵያ የማትሰራባቸው የማይታይላቸው ጉዳይ ሊኖር አይገባም። ኦፍኮርስ እናውቃለን፣ ተመስገን ደሳለኝ ላይ ከዚህ በፊት ራሱ አቃቤ ሕግ እኔ በዋስ መውጣት የለበትም እኔ በዋስ ብለቀው መከላከያ እርምጃ ወስድበታለሁ ብሎ እንደ አንድ በዋስትና እንዳይወጣ ተመስገን ደሳለኝ በዋስትና ቢወጣ እንደውም ሪስኩ ለራሱ ነው፣ መከላከያ እርምጃ ይወስድበታል ተብሎ የተነገረለት ሰው ነው። አሁን ባለው ሁኔታ ደግሞ ጠቅላይ ሚኒስትሩ ራሳቸው በፓርላማ ቀርበው መከላከያን የተነገረ እናስቀፈድዷለን፣ ይቀፈድዳል፣ እንደዚህ አይነት ነገሮች የተናገሩበትን ጊዜ እናስታውሳለን። ስለዚህ አሁን የጠቅላይ ሚኒስትሩም ጉዳይ አይደለም ይሄ፣ ስለ ተመስገንም አይደለም የምንነጋገረው፣ ወይም ስለ አቶ ታዲዮስ ወይም ስለ ሌሎች እስረኞች ሳይሆን ስለ ፍትህ ስርዓት ነው የምንነጋገረው። ከነሱ ከፍ ማለት አለበት። ማንም ሰው ከህግ ፊት እኩል ነው። ሁሉም ሰው ከህግ በታች ነው። ባለስልጣንም ይሁን መከላከያም ይሁን ጠቅላይ ሚኒስትሩም ይሁኑ ተመስገን ደሳለኝም ይሁን ሁሉም ከህግ በታች ናቸው። ህግ ፊት ሲቀርቡ እኩል ናቸው። እንደ ሰው ነው የሚመዘኑት። ጥፋታቸው ያደረጉት ነገር የሆነው የተሰራው ነገር በመረጃና በማስረጃ ነው የሚመዘነው እንጂ እነሱ እንደ ግለሰብ ያላቸው ባክግራውንድ አይደለም የሚመዘነው። እነሱ እንደ ግለሰብ ያላቸው ስልጣን፣ ያላቸው ተሰሚነት፣ ያላቸው ተቀባይነት አይደለም በህግ ሚዛን ላይ የሚቀመጠው። ስለዚህ የሚጠቅመው በየትኛው መልኩ ቢሆን ጊዜያዊ አስቸኳይ የሆነ ወቅቱን የጠበቀ ጊዜውን የጠበቀ ፍትህ ሰርቭ ሊደረግ ይገባል። ሁል ግል ተመልሰን በዛው ሰርክል ውስጥ ፍርድ ቤት ይቀርባሉ፣ ይግባኝ ይጠየቃል፣ እንደዚህ ይሆናል፣ እንደዚህ ዋስትና ይከለከላል። አንዳንዴ የምናውቀው እስከሚመስለን ድረስ ላክ የተጻፈ ነገር እየኖርን እስከሚመስለን ድረስ ተጽፎልን የሆነ ስክሪፕት ምንኖረው እኛ እንድንኖር የተቀመጠን ካራክተር እስክንመስል ድረስ ቤተሰብ በትነው ኑሯቸውን በትነው ዝም ብሎ እኮ አይደሉም ማለት ማንም ተራ ሰው የራሱ ህይወት አለው። የሚበትነው የሚያበላሸው የሚጎዳው ቤተሰብ አለው። ለዛውም ስለ ሀገር ተብሎ በሚሰራ ስራ ላይ ስለ ሀሳብ ነጻነት ብቻ ከተነጋገርን እነዚህ ሰዎችን በአግባቡ ፍትህ ሊሰጣቸው ይገባል። እያንዳንዳችን ደግሞ በዚህ ጉዳይ ላይ የራሳችን ድምፅ ማሰማት ያስፈልጋል። ይሄን ስንናገር የጦርነቱ አጀንዳችን ስላልሆነ አይደለም፣ ጉዳያችን ስላልሆነ አይደለም፣ ስለማያሳስበን አይደለም። ግን በእያንዳንዱ ደግሞ ሰው ዋጋ መክፈል ውስጥ
መረሳት የሚባል ነገር በጣም መጥፎ ነገር ነው፣ ነውር ነው። ተመስገን ደሳለኝን ኢግኖር አድርጎ አይ በቃ አሁን መነሳት የለበትም ብሎ ስለሌላ አጀንዳ ለማውራት መነሳት የተከፈለልንን የተደረገልንን የሚከፈልልን ዋጋ ንቆ መተው ነው። ስለዚህ ሁላችንም በየትኛውም ሁኔታ ፍትህ እንዲያገኙ ድምጻችንን ማሰማት አለብን ለማለት ነው። አመሰግናለሁ። አመሰግናለሁ ማዛ። እሺ ወደ ቀጣዩ አጀንዳችን እንለፍና እንግዲህ ጦርነት ውስጥ ነው ያለችው ሀገሪቷ። ሰሜኑ ላይ ዳግም ያገረሸው ጦርነት እያስከተለ ያለው ሰብአዊ ቀውስ አለ፣ ሰፊ ሰብአዊ ቀውስ አለ። አማራ ክልል ቆቦ አካባቢ ላይ ሰዎች እየተፈናቀሉ ነው። ትግራይ ክልልም አካባቢ እንግዲህ በቦምብ ጥቃት የአየር ድብደባ ተካሂዶብናል ብለዋል ሁለት ጊዜ። አንደኛውን መንግስት አምኗል፣ ስለ ሁለተኛው ያለው ነገር የለም። ያን ተከትሎ የተፈጠረ ሰብአዊ ቀውስ አለ። ዞሮ ዞሮ ጦርነቱን መካሰስ ቢኖርም በዚህም ወገን የጀማሪ ህወሓት ነው ይላል። በህወሓት ወገንም ደግሞ የጀመረው ማዕከላዊ መንግስቱ ነው እንጂ የጦርነት ፍላጎት አልነበረንም የሚል ነገር ይናገራሉ። ጦርነቱ ግን አልቀረም፣ ያው መሬት ላይ ያለው ሀቅ ሰብአዊ ቀውሱን አስከትሏል። ዛሬም ደግሞ የወጣ መግለጫ አለ። ምናልባት አይተሹ ከሆነ አሁን ከመግባታችን በፊት መንግስት ኮሚኒኬሽን ያወጣው መግለጫ አለ። መግለጫው ላይ እኛ የሰላም አማራጮችን እስከ ጥግ ድረስ እየሄድን የሚከሽፈው በህወሓት ምክንያት ነው፣ ያንን ከግምት ውስጥ ያስገባ አይደለም፣ የሚሰጡ መግለጫዎች በህወሓት በኩል ነው ግፊት ሊደረግ ሲገባው በሁለቱም ወገን እየተባሉ የሚወጡ መግለጫዎች አለ ይላል። ያው ኔም ባያደርገውም የዩኤስ ኤምባሲን መግለጫ ይመስላል ነገሩ። እነዚህን ጠቅላላ ሁኔታዎች አንቺ እንዴት ተመለከትሻቸው ማዛ? አመሰግናለሁ ምስራቅ። እንዳልሽው እድለ ቢስ ስለሆንን ተመልሰን ወደ ጦርነቱ ውስጥ ገብተናል። ከዚህ ቀደምን በተደጋጋሚ እየተነጋገርንበት ነው። የጦርነት ሁኔታ መተንተን ነውር ነው፣ ለእኔ ነውር ነው። አንደኛ አቅሙም አለኝ ብዬም አላምንም በዚህ ሁኔታ ውስጥ፣ ፍላጎትም የለኝም። በተጨማሪ ከአቅምም በተጨማሪ ፍላጎትም የለኝም። ግን ደግሞ እየኖር ነው ነው ከኖርሹ ደግሞ ልታመልጩ ልትሸሹ አችም። ስለዚህ ዝም በማለት የምታልፊያቸው ነገሮች አሉ። ዝም በማለት ለባለሙያ፣ ዝም በማለት ለሚመለከተው፣ ዝም በማለት ኃላፊነት ላለባቸው ሰዎች የምትተዩ ነገር አለ። አንዳንድ ጊዜ ደግሞ በመነገር ያለባቸው ነገሮች ግን በግልጽ መነገር አለባቸው። ዋጋ ሊያስከፍሉ ይችላሉ፣ ጥያቄ ሊያስነሱ ይችላሉ። ግን ደግሞ ተነግሮ መታለፍ ያለባቸው ጉዳዮች አሉ እና የመጀመሪያው ነገር በብዙ መልኩ ጥያቄ ውስጥ የሚያስገባው የሰብአዊ ቀውሱ ጉዳይ ነው። እኔ በጦርነት ውስጥ ትልቁ ኮንሰርን የሰብአዊ ቀውሱ ነው። ከዛ ጋር የተያያዘው ነገር ምልሽ በሚሞተው ወታደር፣ ዋጋ የሚከፍለው ወታደር አያሳስበንም አይደለም። በጣም የሚያሳስበው እንደውም ፕላንድ ሞት ነው እኮ ያለባቸው፣ በአጋጣሚዎች በጦርነቱ ምክንያት አይደለም። ማምለጥ እየቻሉ ምናምን ያላመለጡ የማምለጥ እድሉን ያላገኙ ምናምን ስለሆኑ ሳይሆን አያመልጡ፣ ዋጋ ለመክፈል ለመሞት ብለው ነው ከመሀል ከተማ ላይ ከገጠር ከእያንዳንዱ ቦታ ላይ ተነስተው ወደ ጦር ሜዳ የሚሄዱት። ሲሄዱ 50-50 ነው የህይወታቸው ነገር፣ ይመለሱ አይመለሱ 50-50 ነው የሚቀመጠው የመሞት እድሉ። አንዳንዴ እንደውም እንደ ጦርነቱ አስከፊነት እንደ ጦር አውድማው ከባድነት የመኖር የመመለስ ተስፋው የሚቀንስበትና የመሞት እድሉ ሰፊ የሆኑበት ብዙ አጋጣሚዎችን እያወቁ ነው የሚሄዱ። ሲሄዱ ደግሞ ስለ ሀገር ነው ዋጋ የሚከፈለው፣ ስለ ታመነበት ጉዳይ፣ ስለ አላማ ነው የሚከፈለው። እና ያሳዝናልም ያስከብራልም። በዛ በኩል የሚሆነው አትሊስት ዝግጅት አለ ብለን ስለምናስብ ሁሉ ጊዜ በሰፊ ትኩረት የሚደረገው ምንም ነገር ማድረግ ስለማይችለው ሰብአዊ ቀውስ ውስጥ ሰለባ ስለሚሆኑ ንጹህ ዜጎች መነጋገር ያስፈልጋል። ሁልጊዜ የጦርነቱ ሰለባዎች የሚሆኑት ዳይሬክትሊ በጦርነቱም ከጦርነቱ ጋር ተያይዞ በሚመጡ ጉዳቶችም አቅመ ደካሞች፣ ህጻናቶች፣ ሴቶች፣ እነዚህ ሰዎች በቀጥታ ጦርነቱ ውስጥ መሳተፍ አይችሉም። ራሳቸውን መከላከል የሚችሉበት እንኳን እድል የላቸውም። ጦርነቱ ከመፈጠሩ በፊት ይሰደዳሉ፣ በጦርነቱ ወቅት ይሰደዳሉ፣ ይገደላሉ። ጦርነቱ ካለቀ በኋላ ለሚመጣውም የሰብአዊ ቀውስ ተጋላጮቹ የመጀመሪያዎቹ የአደጋው ሰለባዎች የሚሆኑት እነዚህ ሰዎች ናቸው። የነበረውን ነገር ስለሚያውቁ ከዚህ ቀደም የኖሩት ናቸው። ደግሞ ምልሽ ሁልጊዜ ስለ ብልጽግና ጉዳይ ስንነጋገር በብዙ መልኩ ካለፈው ነገር ከታሪክ ከምናምን አይደለም የሚማረው ራሱ ከመጣበት አንግል
ከራሱ ታሪክ ሬሰንት ከሆነው ነገር ነው የመማር እድል ያለው እንባባላለን። አሁንም ጦርነት ውስጥ ያሉት ሰዎች ሲሸሹ ሲያዩዋቸው ብዙ የሚናገሩ ሰዎችን አያለው። እንዴት ይሸሻሉ? እንዴት ያመልጣሉ? አገራቸውን ለማን ትተው የሚሉ አሉ። አንዳንድ ቦታ በመንግስት እንደውም እንዳይንቀሳቀሱ እገዳ የተደረገባቸው እንዲመለሱ የሚደረጉ ብዙ ሰዎች አሉ። እና ግን እነዚህ ሰዎች ከታሪክ አይደለም። ከዚህ ቀደም ጦርነት በነበረ ጊዜ ሰዎች እንደዚህ እዚህ አካባቢ እንደዚህ ሆኖ ምናምን የሚሰሙ አይደሉም። ከስድስት ወር ከምናምን ከሰባት ወር በፊት ይኖረውታል የሚገቡበት አተው የቀሩት እዛው ቦታቸው ላይ ሆነው ያልተሰደዱት እዛው ቦታቸው ላይ ሆነው የቆቦ ሰው እኮ እየተወጣ ከቤቱ ተጨፍጭፏል፣ ተገሏል፣ ንብረቱን ተዘርፏል። ያለውን ነገር ሁሉ ቁጭ ብሎ እንደ ዝንጀሮ ሲጨርሱ ታይቷል። እዛ ይቀረው ማለት ነው አካባቢው በህዋት ቁጥጥር ስር ሲሆን፣ ወይ ራስ አካባቢው ለቆ ደግሞ ፈርቶ የወጣው ደግሞ እስከ ደብረ ብርሃን እስከ አዲስ አበባ ድረስ እስከ ባህር ዳር ድረስ እየተሰደደ ስም እየወጣለት የሰው አይን ማየት ምን ማለት እንደሆነ ያየን። አንዴ ሁለቴ አይደለም፣ በተለያየ ዙር የተፈናቀለ ብዙ ሰው አለ። ከወለጋ ተፈናቅለው መጥተው ከጨፈጨፏቸው ሰዎች ተረፍን ብለው መጥተው በወገን መሀልን ቢያንስ ቢርበን እንኳን አንሞትም ብሎ የመጡ ሰዎች ተመልሰው በዚህ ጦርነት የተፈናቀሉ የተሰደዱ ሰዎች አሉ። እስካሁን ድረስ ሁለተኛ ጊዜ ማለት ለሁለተኛ ለሶስተኛ ዙር የተፈናቀሉ ብዙ አሉ። ከሱ ጦርነት ተፈናቅለው መጥተው ደሴ ላይ የተለያዩ ቦታዎች ላይ መካነ ሰላም ላይ ያረፉ ሰዎች ነበሩ። ይሄ በአይናችን ያየን ያረጋገጥነው እና ቀጥተኛ ተጎጂዎች ናቸው። ይሄ ስለ አማራ ክልል ነው የምነግርሽ። በትግራይ በኩልም እንደዚሁ ነው። ህወሓት እንደ ጦርነት ምክንያት አድርጎ ወደ ጦርነት በኋላ ላይ መልሶ ይቀይረዋል እንጂ ወደ ጦርነት የገባ ነው ሁለት ምርጫ ስላለን ነው ይላሉ እኮ አይደል? ወይ ሞት ወይ በረሃብ ወይ በጥይት መሞት ነው። ምክንያቱም ሲጅ ውስጥ ነው ያለው ህዝቡ፣ በቃ ተከቧል፣ ምግብ አያገኝም፣ እርዳታ አያገኝም። ስለዚህ ያው ከረሃብ ከምንሞት አሁን ደግሞ መልሰው ሪቶሪኩን ቀይረውታል። በወረራ ውስጥ ስለሆንን ተወረን ነው እንጂ እኛ ምንም በምንም ተአምር ጦርነት ውስጥ አልገባ። መጀመሪያ ግን ሲናገሯቸው የነበሩት በተለይ የሰላም የድርድር ጥያቄዎች ሲነገሩ ታስታውሺ ከሆነ ህወሓት ጋር የነበረው የልብ ልብ በጣም ከባድ ነበረ። ፕሪኮንዲሽን በፕሪኮንዲሽን ነበር ያደረገው። እንደተለመደው ጦርነቱ ውስጥ ያሉ ከዚህኛው በፊት የነበረው ጦርነት ላይም ሁልጊዜ እንደ ምክንያት የሚያቀርቡት የትግራይን ህዝብ የሰብአዊ ቀውስ ውስጥ ገብቷል፣ ተርቧል፣ ተወሯል፣ ፋሽስት ምናምን ስለሚሉ የጦርነቱ ማጫወቻ አድርገው የሚወስዱት የትግራይን ህዝብ ነው። አሁንም ወደዚህኛው ጦርነት ሲገቡ እንደዛ ነበር አይደል ሲሉም የነበረው፣ ተከቧል፣ እንደዚህ ነበር። በኋላ ላይ ግን ተመልሶ ነገሩ እኛ ስለተወረርን ስለመጡብን እንጂ እንደውም የጦርነት አላማ አልነበረንም፣ ግን ፕሪኮንዲሽን ብለን ያስቀመጥነው ሰብአዊ አገልግሎቶች ኖርማል ናቸው ስታያቸው። ሰብአዊ አገልግሎት ፕሪኮንዲሽን እንደውም መሆን የለበትም ምናምን ብለን ማንም ሰው ሊከራከርበት የማይችለው ፖይንት ነው። ግን ዲቴይሉ ጋር መግባት አይፈልጉም። ዘ ኢቪል ያለው ዲቴይሉ ላይ ነው። የሰብአዊ አገልግሎት እንዲከናወን ምን ይደረግ፣ ከህወሓት ምን ይጠበቃል ወደሚለው ከመጣሽ ያ እውነተኛው ንግግር እውነተኛው ድርድር ነው የሚሆነው። ዝም ብለሽ ግን ፕሪኮንዲሽን አድርገሽ ካስቀመጥሹ መንግስት የሰብአዊ አገልግሎቶች ቢሰጡ ማያመጡ ሌላ ቀውሶችን ኮንሲደር ማድረግ ስላለበት መነጋገር ያስፈልጋል። እኔ ይሄንን እንዳደርግ በምን መልኩ ነው ፋሲሊቴት የምታደርጉት ወደሚል ንግግር ከተመጣ ሪሉ ነገር ይመጣል፣ ዲቴይሉ ነገር ይመጣል። አይፈልጉትም። ያን ለምሳሌ በፕሌን የሚገቡ ምግቦች ይገቡ ነበር፣ ከተለያዩ የውጭ ሀገራቶች የሚመጡ እርዳታዎች ምናምን ይገቡ ነበር፣ የታመነ ነው። አሁን ጦርነቱ ሲጀመር ነው አይደለ እንደ የተባበሩት መንግስታት ድርጅት ሙሉ ለሙሉ ማቋረጡን ተናግሯል፣ ሰብአዊ አገልግሎቶችን በጦርነቱ ምክንያት። ዊች ኢዝ ከዛ በፊት ግን አገልግሎቶችን እየሰጠ ነበር። አንደኛው እሱ ነው፣ ሰብአዊ እርዳታ ማድረግ። ያው ሰብአዊ እርዳታና ሰብአዊ አገልግሎት እነዚህ ከመሰረተ ልማት ጋር ተያይዞ ያሉትም ነገሮች አብሮ ስለሚነሱ እንደ ሰብአዊ አገልግሎት ስለሚወሰዱ፣ እነሱ ግን ቢሮክራሲውን ማተር ያደርጋሉ። ፖለቲካዊ ውሳኔ ይፈልጋሉ። ቴንኪዩ። ሁለተኛ ፖለቲካዊ ውሳኔ እንዴት በሰብአዊ ጉዳይ ላይ በሰብአዊ አገልግሎት እንዴት የፖለቲካ ውሳኔ እንዳንል፣ ሁለቱ የተጣሉበት ጉዳይ ራሱ ግንኙነቱን ብሬክ በማድረግ ነው።
ያ ግንኙነት መልሶ ሪፋይን ካልተደረገ መጠገን ካልቻለ የሚባሉት ነገሮች ከአፍ በዘለለ ተግባራዊ መሆን አይችሉም። ከአፍ በዘለለ ተግባራዊ ሲሆኑ ግን በተለይ በህወሓት በኩል ማስተካከል ያለበት መቀበል ያለባቸው ነገሮች አሉ። ለምሳሌ ፌደራል መንግስቱን እንደ መንግስት መቀበል አለበት። ከዛ ማዕከላዊ መንግስቱ ግንኙነቱን ቢልድ አፕ ማድረግ አለበት። በቴሌኮሙኒኬሽን በዩ፣ የመንገድ ጉዳይ በዩ፣ የመብራት ጉዳይ በዩ፣ የባንክ ሲስተም በዩ ከማዕከላዊ መንግስቱ ጋር ባለሽ ግንኙነት ማተር ይደረጋል። ስለዚህ ግንኙነቱን አልፈልግም። ልክ ትግራይ ክልል ላይ ያለን ባልቦላ ከዚህ ማጥፋትና ማብራት እንደሚቻል አድርጎ ቅልል አድርጎ ለማየት የሚወሰደው ነገር ከማስፈራሪያነት ወይም ደግሞ ለፍላጎትሽ፣ ለፖለቲካዊ ጥያቄዎችሽ፣ ለጦርነቱ ላይ ላለሽ ጥያቄ እንደውም ማደራደሪያ መጠቀሚያ አድርጎ ከማዋል የዘለለ ኢንተረስት እንደሌለው ያየሁበት ነው። ይሄ የኔ አረዳድ ነው። ሌላው ግን ተመልሶ ወደ ሰብአዊ ቀውስ ውስጥ እንዲቆዩን ያደረጋቸው እንዴት ነው ህወሓት የሰብአዊ አገልግሎት እንዲሰጥ ጦርነት ጀምራለሁ ብሎ ማሰብ የቻለው? በምን ሎጂክ ነው? ምን አተረፈልኝ ብሎ ማየት ያስፈልጋል። የሚያዩም የሚሰሙ ከሆነ በተለመደ ሁኔታ ህዝብን የፖለቲካ ኢንተረስት ማሳካያ ለማድረግ ካልተፈለገ በስተቀር እነዚህ ሰዎች ሌላ ህዝብን የጨመሩት በቃ አሁን እኮ ቆቦ ላይ ያለው ነገር ቆቦ በህወሓት ቁጥጥር ስር ሆኗል። ስለዚህ የቆቦ ህዝብ ውሃ የለውም፣ መብራት የለውም፣ በፊትም የለውም፣ በነገራችን ላይ የለም ነበረ። ስለዚህ የስልክ አገልግሎቶች አሁን ተቋርጠዋል። ትላንትና በሰማነው ዜና መሰረት ደግሞ ምንድነው የአሜሪካ ድምጽ ላይ የሰማው ነበረ፣ ማረጋገጥ አልቻልኩም ከሌላ ምንጭ እንጂ አሜሪካ ድምጽ ላይ አሁን ከ200,000 ሰው በላይ የተፈናቀለ በዚህ ጦርነት ማለት ነው። የሚፈናቀል ቁጥር ደግሞ በጣም ነው የሚያስደነግጥሽ። ኤቭሪ ሲንግል ዴ ነው እየጨመረ የሚሄደው፣ ደብል እያደረገ ነው የሚሄደው። ስላየሁት ነው በተግባር የተፈናቃይን ቁጥር ማኔጅ ማድረግ አትችይ፣ መረዳት እስከሚያቅትሽ ነው የሚጨምረው በየጊዜው ቁጥራቸው ማለት ነው። ስለዚህ ይሄ ቁጥር የተፈናቃይ ቁጥር ጨመረ፣ በሌላ በስልክ በመብራትና በማህበራዊ አገልግሎት እጦት ውስጥ የሚቀጥሉ የሌላ ክልል ሰዎችን ጨመረ። አስተዳድረዋለሁ፣ ቆርቆርለታለሁ፣ እዋጋለታለሁ ለሚለው ህዝብ ደግሞ ሌሎች የሰብአዊ አገልግሎቶች እንዲያገኙ ታገለታለሁ የሚለውን ህዝብ ደግሞ ሰብአዊ እርዳታ እንኳን እንዳያገኝ አደረገው። ስለዚህ ሁለቱም አካላት ቢነጋገሩበት የምንለው እነ ዝም ብሎ ለማለት ያህል ብለን አይደለም። ህዝቡ ረሃብ ስንት ቀን ነው የሚሰጠው? በምን ያህል ቀን ውስጥ ነው አቅም ያጣው ሰው? ከዛ በኋላ ቁጭ ብለሽ በዜና ፎቶ እያወጣ ይህን ያህል ህዝብ ተራበ፣ ሰቆቃው፣ ረሃቡ ምናምን ብንባባል ለውጥ ያመጣል? አንዱ አንዱን ቢያሳጣ ትርጉም አለው ወይ? እያየን ነው። እኔ ዛሬ ቲቪ እያየሁ ነበረ ጠዋት ላይ። ህጻናቶች ነበሩ በምርኮ የተያዙት፣ ምርኮኛ ተብሎ የተያዙት። አም ሶሪ እነዛን የሚያካክሉ ህጻናቶች ምርኮኛ ብለሽ መጥራት ማሰብ ራሱ በጣም የሚያሳዝኑት። ለአይንሽ ልታያቸው የምትሳሽላቸው ናቸው። እንኳን ስለ ጦርነት ልታዋራቸው ለፕሮፓጋንዳ እንኳን አይሆኑም። ማረኳቸው ብለሽ ራሱ ፕራውድ ለማድረግ አይሆኑም። በጣም ትንንሽ ልጆች ናቸው። ይሄ ህወሓትን ሊያሳጣው ይችላል። በዓለም አደባባይ ተጽዕኖ ሊፈጥርበት ይችል ይሆናል። እነዚህ ልጆችን ከምንም ፕሮቴክት አያደርጋቸው። ምን ያህል ነገር ውስጥ አልፎ ነው የመጡት? ነውር እኮ። የትምህርት ቤት ላይ ቦምብ ጥሎብኛል መንግስት ይላል። ኮንፊርምድ አይደለም ስቲል። ሆኖም አልሆነም ብሎ መከራከሩ ሰው የሚያሳዝነው የሚያዋጣውም ተገቢም የሚሆነው ያ ነገር ሆኖ ከሆነ በጣም ያሳዝናል፣ ያሳፍራል። እንዲህ እንዲሆኑ ማድረግ ድረስ የደረሰው ፖለቲካዊ ቀውስ ግን እውነት በመነጋገር ማይፈታ ሆኖ ነው የእነዚህን ሁሉ ህጻናት ዋጋ የምንከፍለው ደም የምንገብረው? ይገባዋል ወይ የኢትዮጵያ ፖለቲካ በዚህ ልክ ሁሉ ደም እንዲፈስለት? እነዚህን ህጻናቶች ስታይ ሲጀመር እንደሆነ አሁን በራሴ በህወሓት ላይ የተለየ እንደው ዲስፕሊን ምናምን ጠብቄ ሳይሆን ግን እንዴት ነው የሚዋጥላቸው? በዚህ ውስጥ ነጻ ቢወጡ ኦኬ በቃ ፖለቲካል ሰክሰስ አደረግን ብለው ያስባሉ? እነዚህ ሁሉ ዋጋ መከፈል ያዋጣል ወርዝ ያደርጋል አሁን ስላለው ጉዳይ ብሎ
መነጋገር ያስፈልጋል። ኢትዮጵያ መንግስት ያወጣው መግለጫ ቀድም የዩኤስ ኤምባሲ ለሱ ቀጥታ የተባለ ይመስላል፣ ግን በየትኛው መልኩ እንግዲህ ሁለታችንንም ኩላቲውን ነው። እኔ ለሰላም ብዙ ርቀት ሄጃለሁ። ስለዚህ ትንኮሳ የተደረገብኝ እኔ በማደርገው ነገር ላይ ከህወሓት ኩላቲውኝ የሚል ነገር ነው መግለጫው። ሳምሃ እውነት ሊኖረው ይችላል። እነሱ ያውቃሉ የሄዱበትን ርቀት፣ እኛ ግን አናውቅም። ያ እኛ የሆነ ድርድሩን እንኳን ከዚህ በፊት በጣም በሳጭ የነበረበት ጉዳይ አናቅም። እንሰማው ከሆኑ አካላት ነው። ለምንደው ግልጽ የማይሆነው መስማት እስከሚቻልበት ድረስ ማይሰሙ ማይነገሩ ሊኖሩ ይችላሉ። እንደዚህ አይነት ነገሮችን ስንነጋገር ነበር። ኦሎፍ ዘሰደን ግን ህወሓትም ተወረርኩኝ አለ። ምንድን ነው የማዕከላዊ መንግስቱም ኦልሬዲ ገፍቶ ስለመጣብኝ ጦርነቱ ከአቅሜ በላይ ስለሆነ ገብቼበታለሁ፣ በመከላከል ላይ ነው የተመሰረተ የሚል ነገር ነግረውናል። ግን የነበረን ደግሞ ኤክስፒሪየንስ አለ። ሁለቱንም 100% አምነን የምንሄድበት ነገር አይደለም። በአላማ በምናም በፍላጎት ብዙ ነገሮች አሉ፣ ግን ፖለቲካዊ ጦርነት ነው ብዬ ነው የማስበው። ሳምሃው የኔ አቋም ያ ነው። በዚህ ሁኔታ ውስጥ እንደዚህ አይነት የነ አሜሪካ አቋም እንደውም በጣም የተለሳለሰ ነው፣ እንደውም በጣም የተሻሻለ ነው። ህወሓቶቹም በጣም የሚናደዱ ይመስለኛል በዚህ ጉዳይ እንደውም። ምክንያቱም በፊት ቢሆን የኢትዮጵያ መንግስት እንዲያቆም የሚል መግለጫ ነበር እንደውም ያወጡት። እናውቃለን ያለፉትን ሁለት ጦርነቶች በምን ያህል ዓለም አቀፍ ጫና ውስጥ ሆኖ ምንድን ነው ብለን ግራ እስከምንጋባ ድረስ ነበረ ሲካሄድ የነበረው። ለእያንዳንዷ ኮሽ ላለች ጉዳይ ሁሉ አጌነስት የኢትዮጵያ መንግስት ምዕራባውያን ምን አይነት መግለጫዎችን ሲያወጡ እንደነበር፣ ይሄ ከዓለም ኢንተረስት ፍላጎት ከዓለም ኢንተር የፖለቲካል ኢንተረስት ወይም ፍላጎት አሜሪካ የራሷ ፍላጎት የኢትዮጵያ የውጭ ግንኙነት አቅም መላላት ለውጭ ግንኙነት ምንድነው ለውጭ ሚዲያዎች ለውጭ ተመልካቾች ፕሬዘንት የምናደርግበት መንገድ ምናምን ብለን በብዙ መልኩ ተነጋግረንበት ነበረ። ግን ዋት ኤቨር ዘ ሪዝን በሰዓቱ ስለተነጋገርንበት የነበረውን ተጽዕኖ እናስታውሳለን። ከበፊቱ እንደውም የተሻለ ለሁለቱም የሰላም ጥሪ የቀረበው በዚህ መልኩ መቃኘት አልነበረበትም የሚል ነገር ነበረው። አሁንም የማስረዳት አቅምን ይጠይቃል እንደሚሉት አይነት ጥረት ላይ ከሆኑ የሆነው ነገር በግልጽ እና በሚገባ መልኩ ምን ሊደረግ ይገባል፣ አሁንም መነገር አለበት፣ መሰራት አለበት። ሀቅ ላይ የተመሰረተ እንደዚህ አይነት ነገር አይደለም። አይችሉበትም። በነገሮች ላይ እንዲበሳጩ የሚያደርጋቸውን ነገር ነው እንደውም ያወጡት። ከዚህ በፊት አይቻለው፣ ማን ነው ጆ ባይደን ያወጡትን ነገር ፋና መግለጫ የሰጠበት መንገድ። እነሱም ኦፍኮርስ የራሳቸው ኢንተረስት ስላለ ፋና ኦር ቲቪ ላይ ነው መሰለኝ ከሁለት አንዱ ነው ያየሁት። የዓለም የሰብአዊ መብት ሰራተኞች ቀን ሲከበር የአሜሪካው ፕሬዚዳንት የገለጹበት መንገድ ምን አሉ መሰለሽ ትግራይ ላይ ልክ እንዲህ በሰብአዊ ጥቃት ምናምን ለደረሰባ ምንድነው በጾታዊ ጥቃት ለደረሰባቸው ሴቶች ድጋፍ አድርገናል፣ ወርድ ባይ ወርድ አላስታውሰውም። እና ለምሳሌ በትግራይ አካባቢ ብለው ኢትዮጵያ ትግራይ አካባቢ ሳይሆን ያሉት ትግራይ ብለው ነው ያንን ስፔሲፊክሊ የገለጹት። ይሄን ነገር ዜና ሲያደርገው ወደ ኢትዮጵያ የመንግስት ሚዲያዎች ዜና ሲያደርጉት የአሜሪካው ፕሬዚደንት በአፋርና በአማራ ክልል ላይ የሚደርሰው ነገር እንደማይመለከታቸው አሳወቁ። እንዲህ አይነት አንግል ነበር የነበረው። እና እንዴት እንደዚህ ብለው መግለጫ አወጡ እንዴት እንደዚህ አሉ ብዬ ነው ከዛ በኋላ ሳየው፣ ያው የአፋርንና የአማራ ክልል ላይ የደረሰውን ሰብአዊ ቀውስ አልገለጹም ነው እኮ ነገሩ። ግን አያገባኝም አሉ፣ እንደማያገባቸው አሳወቁ። አያገባኝና ይሄ እንግዲህ አማርኛ ያነባሉ በደንብ አድርገው ከኢትዮጵያ ጋር ባላቸው ግንኙነት በጣም ነው እያንዳንዷን ዜናችንን እያንዳንዷን ጉዳይ ነው ፎሎ የሚያደርጉት። እና ዱዜ ቲንክ ይሄ ወይም ምንም አያገባን ብለሽ ብሬክ አታደርጊ ማለት ከዚህ በፊት ብዙ ነገር ስላልን ነው። እንደውም አልደጋግሙ አይደል የውጭ ግንኙነት ላይ ያለሽ ነገር የሚቹዋል ቤኔፊት ነው። ወደ ውጭ አልፈልግም ብለሽ አትተይም፣ አታኮርፊም። ዓለም በሚፈልግሽ መጠን ነው ፕሮፓጋንዳ የምትሰሪው፣ የውጭ ግንኙነትን የምትመሪው። ዓለም በሚፈልግሽ አንቺም ከዓለም አገራት በተለይ ከሀያላን አገራት በምትፈልጊው ኢንተረስት ልክ ነው የምትንቀሳቀሹ እንጂ ከዛ ናሽናል የሆነ ጥቅምሽን ደግሞ ማያስነካ ብሔራዊ ጥቅምን መሰረት ያደረገ ግን ደግሞ
የምትፈልጊያቸው ብዙ ነገሮች ስላሉብን ነው እንጂ እንደና ሽመልስ አብዲሳ ይሄ ለስንዴያቸው ነው ምናምን አንልም። ይኸው ስንዴያቸውን እየጠበቅን ነው የምንኖረው። እንደዛ ነበረ የውጭ ግንኙነት ፖሊሶቻችን ወይም የውጭ ግንኙነት መርሆቻችን በዛ ልክ ነበረ ሲቃኝ ነበረው። ስለዚህ አሁንም ጦርነት እየተካሄደ ነው። ከዚህ ቀደም እንዳደረጉት አይነት ነገር ያደርጋሉ ብዬ አላስብም። ህወሓትን አትንኩብኝ የሚል አቋም ነበራቸው ከዚህ ቀደም በእያንዳንዱ ጉዳይ ላይ እንዲህ ሴንሲቲቭ ሆኖ የነሱን ነገር አድቮኬተር እስከሚሆኑ ድረስ እየሰሩበት ነገር አልመጣ። ግን አሁን ብድግ ብሎ አቋም ለምን አልያዙም፣ ለምን ህወሓትን አላወገዙልኝም አይነት ነገር ነው። ግን የሰላም ጥሪዎች በዚህ መልኩ ነው መጀመሪያ የሚቀርቡት ይመስለኛል። በቃ ሲስፋየር ነው የመጀመሪያው ነገር። አሁን እኮ ሲሪየስ የሆነ ጦርነት ነው። ስለዚህ መጀመሪያ ሁለቱም የተኩስ አቁም እንዲያደርጉ ጣልቃ መገባቱ አይቀርም። ስለዚህ በዚህ መልኩ ነው። ከዛ በኋላ ግን ዓለምም የኢትዮጵያ ህዝብም የትግራይ ህዝብም ጭምር ከነሱ ጋር አብሮ እንዲቆም ከዚህ የተሻለ ትራንስፓረንሲ፣ ከዚህ የተሻለ የሰላም ፍላጎት አይደል፣ ከዚህ የተሻለ የሆነውን ነገር በአግባቡ የማስረዳት አቅም ያስፈልጋል። ከዛ በኋላ የሚመጣውን ነገር እንደ ሀገር የሉዓላዊነት ጉዳይ ነው፣ ማታስነኪው ነገር ይኖራል። ዋጋን ብትከፊበት አይቆጭም። መጀመሪያ ግን የቤት ስራን ሰርቶ መገኘት ያስፈልጋል ብዬ አስባለሁ። አንድ ሳጠቃልል በጦርነቱ ጉዳይ ከዚህ ቀደም የመጀመሪያው ጦርነት ሲካሄድ ብዙ ሰዎች የሚሉትን ነገር ማንሳት ፈልጋለሁ። በጦርነት ውስጥ በተለይ በእንዲህ አይነት ሁኔታ ውስጥ የኢትዮጵያ መንግስትም ሆነ ማሸነፍ ከፈለገ ነገሩን በጦርነት መቋጨት ከፈለገ ከጊዜ ጋር አብሮ መሮጥ አለበት። በተራዘመ ቁጥር ጦርነት የነጮችም የተለያዩ አካላትም ኢንተረስት አብሮት ይገባል፣ ጣልቃ ይገባል። የምንኖረው ብቻችንን አይዞሌትድ ሆነን ምናምን አይደለም። አብረን የብዙ ሀገራትን ኢንተረስት ነው አብረን የምንኖረው። ስለዚህ በተራዘመ ጦርነት ውስጥ የብዙ ሀገራት ኢንተረስት፣ የብዙ ሀገራት ጣልቃ ገብነት ይመጣል። ጦርነት ጊዜው ሊያጠር ይገባል ሁልጊዜም ቢሆን የሚል ሀሳብም አቋምም አለኝ። አሁን በብዙ መልኩ ኢንተርናሽናል የሚሆንበት እድል አለ እኮ። ትላንትና ነው አደለ የሱዳን አምባሳደር እኮ መግለጫ ጠይቀዋል። የሱዳን የኢትዮጵያን አምባሳደር ጠርተው ማብራሪያ ጠይቀዋል እንዲያስተባብሉ። ይሄ ተቃራኒው ነበር መሆን የነበረበት፣ ግን በአንድም በሌላ መልኩ ሌላ ሶስተኛ ሀገር ኢንቫይት። ቀላል ንግግር እኮ አይደለም። አገር ጠቅሰሽ ስትናገሪ በጣም እንትን መሆን አለበት፣ ቱ ዘ ፖይንት መሆን አለበት፣ ታማኝ መሆን አለበት ሶርሱ የተነገረው ነገር በዛ አይነት እኛን እንኳን ባላሳመነ መልኩ ኢትዮጵያውያንን እንኳን ባላሳመነ መልኩ ማለት ሶስት የተለያዩ ነገሮች ሲሰማ ዳውት ውስጥ ተገብቷል ለማለት። ምክንያቱም ከመንግስት ከዚህ ቀደም ከነበረን ኤክስፒሪየንስ ነው። በጦርነቱ የሚሆን በምንም ነገር የሚዋሹን ስለሆኑ ማረጋገጥ ስለማንችል ዳውት ውስጥ እንገባለን። እንዲህ አይነት የሶስተኛ ሀገሮችን ጉዳይ ስም አንስቶ የአየር ክልል ጥሶ ገብቷል ምናምን ብሎ የተነገረበትን ነገር ግን በጣም የታማኝነቱ ጉዳይ መረጋገጥ አለበት። እዚህ ለእኛ ነግረውን እንደሚቀር ወሬ አይደለም። እኛ ጋር እኮ ለምደነዋል። ነዳጅ አውጥተን ነበር ይሉናል። የሆነ ነገር አድርገን አፍድ ጨርሰነው አስጠናቀነው አስረክበነው መሰረት ድንጋይ ጥልን ማይሉን ነገር የለም። ያው ተወርቶ እኛም ሾርት ሚሞሪን ያለን እንደገና ሬስትለስ ነን። በጣም በብዙ መልኩ ረፍት አልባ ስለሆንን እንረሳው ይሆናል። ዓለም አቀፍ የሆነ ጉዳይ ግን እንዲህ ዝም ብለሽ ከኛ ጋር ተወርቶ እንደሚቀረው ነገር ስለማይሆን በዚህ መልኩም የተለያዩ ጥንቃቄዎች ሊደረጉ ይገባል ለማለት ነው። አመሰግናለሁ። መልካም ማዛ። የጦርነቱን ጉዳይ በዚህ እናጠቃልና እንግዲህ ወለጋ አካባቢ ደግሞ ሌላ አለመረጋጋት እየተፈጠረ ነው። በእርግጥ እዛ አካባቢ ያለው ነገር የዛሬ የተጀመረ ወይም ዛሬ ለንግግር የምናመጣው ጉዳይ ባይሆንም አሁን ግን ሰሞንኛ የሚነሱ አጀንዳዎች አሉ። የጀርመን ድምጽ ላይ የሰማነው ነገር ነበረ። ምንድን ነው? እዛ አካባቢ ላይ ታጣቂዎች እየተቀያየሩ ቦታውን የተቆጣጠሩት እንደሆነ ተኩስ ልውውጦች እየተፈጠሩ እንደሆነ እና እንደውም ራሳቸውን ፋኖ ብለው የሚጠሩ ግሩፖች ተኩስ ከፍተው እንደነበረ ዘገባ ወጥቶ እንደውም ኢንተርቪዎች ከዛ አካባቢ ሰዎችን ኢንተርቪው እያደረጉ የወጣ መረጃ ነበረ።
ዞሮ ዞሮ አካባቢው አሁንም መረጋጋት የለውም። አካባቢው ላይ የሚኖሩ ሰዎችም አደጋ ውስጥ ነው ያሉት እና እስቲ እዛ አካባቢ ላይ የሚፈጠረው ነገር ላይ ምን አይነት መረጃ አለሽ? ጠቅላላ ሁኔታ ውስጥ እንዴት ትረጃዋለሽ ማዛ? እሺ፣ አመሰግናለሁ ምስራቅ። እንዳልሹ ነው ወለጋ አካባቢ ሰላም ሆኖ የሚያውቀው በተወሰኑ ኢንተርቫልስ ነው። አንድ ቀን ሰላም ይሆናል፣ ሁለተኛው ቀን የሆነ ነገር ይፈጠራል። ሰላም የሚመስለንም ያው ስለማንሰማ ነው። ስንሰማ ነው የሰላሙ መቃወስ የሚገባን እንጂ እዛ አካባቢ ያለውን ነገር የሚኖሩት ሰዎች ሲነግሩሽ በየቀኑ ስጋት ውስጥ ናቸው፣ በየቀኑ ሰቀቀን ውስጥ ናቸው። በነገሮች ላይ ከቶሌ፣ ከጊምቢ፣ ከሆሮ ጉድሩ፣ ከእጉትን ከተለያዩ አካባቢዎች ጭፍጨፋዎችን ሰምተናል አይደል? ከጭፍጨፋው ቀጥሎ መፈናቀል ይመጣል። መፈናቀል ከዛ ያልቃል ማለት ነው። የተፈናቀለው ይወጣል፣ ከዛ ሌላ ይቀጥላል፣ ሌላ ወረዳ ላይ ይቀጥላል፣ ሌላ አካባቢ ላይ። ከዛ ደግሞ መውጣት ያልቻሉት ደግሞ የሆነ አካባቢ ላይ እንደ ካምፕ ተደርጎ ነው የሚኖሩት እንጂ ኦርዲነሪ ወይም ይሄ የተለመደውን የቀን ተቀን ኑሯቸውን መኖር ካቆሙ በጣም ቆይተዋል። ይሄ ከሆነ ደግሞ እዚያ አካባቢ የተለየ ትኩረት የሚፈልግ የተለየ ድጋፍ የሚፈልግ የተለየ አይን የሚፈልግ ቦታ ነው። ግን እኛ የተለየ አይንም የተለየ ድጋፍም ምናምንም የሚኖረው ብዙ ሰው ሲሞት ነው ወደዚያ አካባቢ ትኩረት የሚደረገው። በእርግጥ በመንግስት በኩል ብዙ ሰውን ቢሞት ትኩረት አይሰጡት በፍጹም። ማሰብ ማውራትም መነጋገርም አይፈልጉም፣ በተለይ በፌዴራል መንግስት ደረጃ እንደው እንደተፈጠረ ነገር እንኳን እንድታነሽባቸው አይፈልጉም። ምናልባት ዛሬ ማነጋገራችን ራሱ ሊያስቆጣቸው ይችላል፣ መንግስትንም ሆነ ሌሎች የመንግስት ጭፍን ደጋፊዎች ሁለቱ። በቃ አሁን ኢትዮጵያ እንዲህ የሆነች ሀገር እንደዚህ የሆነች ሻ ኢትዮጵያ የወለጋን አማራ ታጠቃላለች እንደኔ ይመለከተዋል። በህወሓትም መገደል በሸኔ መገደል ኖርማል ማለት አንድ አይነት ነው። ኖርማል አይደለም ሞቱ፣ ግን አንድ ነው። ህወሓት ስለገደለች ከኢትዮጵያ ጋር የሚያያዝ ሸኔ ስለገደለ ከኢትዮጵያ ጋር የማያያዝበት ጉዳይ የለም። ስለዚህ ይሄ ጉዳይ ለዚህ ነው ሁሉ ጊዜ ተመርጦ ነው አጀንዳ የሚሆነው። ተለምኖ ረባካችሁ ባካችሁ ሰውዬ ሞተ ነው ሞታቸውን ወቁላቸው እነዚህ ሰዎች እንደዚህ እየጮሁ እንደዚህ እያለቀሱ ለምደው መልስ ማንስጦ ተብሎ ተለምኖ ካልሆነ በስተቀር እንደ ህወሓት አሁን እንደሚደረገው ጦርነት ነጋሪት አይታወጅለት፣ ጦር አይከተትለት፣ መከላከያ አይዘምትለትም። ፋኖ በዚህ በኩል ድረስልኝ፣ ሚሊሻ በዚህ በኩል ክተትናና ምናምን ያለህን አዋጣ፣ ኢትዮጵያ ታሸንፋለች ተብሎ መከላከልም ምንም አይደረግላቸውም። ያ አይደለም የነሱ በዚህ ሌቭል አይታይም ሞታቸው። እኔ እንደዛ ነው የምረዳው። አሁን ግን እንድንነጋገርበት ያው እኛ ሁላችን እኛም የዛው የማህበረሰቡ አካል አይደለም ኢሚዲየት ኮዝ አይደለም የምንፈልገው እንድንነጋገር ያደረገን መሰረታዊ ምክንያት ሁለት ነው። አንደኛው ቅድም ያነሳሽው ዘገባ ነው፣ በሆሮ ጉድሩ አካባቢ ላይ ስለሆነው ጭፍጨፋ ነው። እና የተለየ አይነት ሪቶሪክ ይዞ ለመምጣት የሚደረግ ጥረት አለ። በእርግጥ አሁን አጀንዳ ሆኖ ወደፊት ወጣን እንጂ በፊትም ነው በዚህ አካባቢ ላይ ያሉ አማራዎች በተጨፈጨፉ ቁጥር ብሌም ሽፍቱን መውሰድ። ሁልጊዜ የሚያናደኝና የሚያሳፍረኝ ነገር በግልጽ በአደባባይ የምናገረው ከማህበረሰብ ጋር መያያዝ የለበትም። ከተያያዘም እየሞተ ካለው ማህበረሰብ፣ ምክንያቱም እየሞተ ያለው ማህበረሰብ ባለው ማንነት ነው እየተገደለ ያለው። ገዳዮቹ ግን ለእኔ አንድን ማህበረሰብ ይወክላሉ ብዬ አላም። ገዳዮቹ የሚወክሉት ገዳዩን ቡድን ነው። መንግስት ሲደመር ሸኔ ነው የሚገላቸው ልጆች ሰዎች። ሟቾቹ ማህበረሰብ ሪፕሬዘንት ያደርጋሉ፣ ምክንያቱም አማራን ለማጽዳት የሚደረግ ነው። ይሄ በአይን ምስክሮችም በተለያየ መልኩ የተረጋገጠ ነገር ስለሆነ፣ ገዳዮቹ ግን የአንድ ማህበረሰብን አስተሳሰብ፣ ስነ ልቦና ምናምን አይወክሉም በፍጹም። እንዲሁም አጌነስት ነው የሚቆሙት ብዬ ነው የማስበው። ስለዚህ አሁን መልሶ ከምን ጋር እየተያያዘ ነው? ኦኬ፣ ገዳይ የሚሞቱ ካሉ ገዳይ የሚባል ማህበረሰብ እየፈጠሩ አሁን ደግሞ ኦሮሞች እየተገደሉ ነው እዚያ አካባቢ፣ የሚገለው ደግሞ ፋኖ ነው። ከእቺ ስራ ደግሞ ከየትም አይደለም የመጣችሁ፣ ከመንግስት ነው የመጣችሁ፣ ከየትም አይደለም። ፋኖን የሸኔ አቻ አድርጎ ለማሳየት ለመፈረጅ ስትደረገ የነበረች ጥረት ነፍስ ዘርታ እየመጣች ነው።
በኤኒ ሚንስ ግን ያረጋገጥነው ነገር በተለያየ መልኩ ሰዎች መገደላቸው እኔ ብሄር አጣርቼ መነጋገር አልፈልግም። አስተሳሰቡ እንደዛ ስለነበረ ነው ብሄራቸውን ስናወራ የነበረው። አስተሳሰቡ ገዳዮቹ በቀጥታ የሚናገሩት መልቀቅ አለባችሁ መውጣት አለባችሁ ብለው ሚገሏቸው አማራዎቹን ስለሆነ ነው ሬሳ ቆጥረው ይሄን ያህል አማራ ተገደለ ስንል የነበረው ሬሳ ተቆጥሮ። አይ ግን ኦኬ ፋኖ እዛ ድረስ ገብቷል እንግዲህ ከአማራ ክልል ወጥቶ ነው ሌላ ክልል ሄዶ እነዚህን ሰዎች ገሏል። ስለዚህ ከዚህ በፊት የተገደለውን የአማራ ህዝብ አሁንም እየተገደለ ያለውን አማራ ራይት አድርገው ልክ አድርገው ኦሮሞ መገደሉ ከሆነም ስህተት የሚሆነው የሁለቱም መገደል ነው። ወንጀል የሚሆነው ጥፋት የሚሆነው በደል የሚሆነው የሁለቱም መገደል እንጂ ኦሮሞም እየተገደለ ነው ስለዚህ አማራ መገደል ኖርማል ነው ሚል ኮንክሉዥን ላይ ለመድረስ የሚደረግ ጥረት ያሳፍራል። የሞት ባላንስ የለም የጥፋት ባላንስ የለም የተባለውም ነገር እንዳልሆነ በተለያየ አጋጣሚ አጣርተናል። እንደኔ እንደ ግለሰብ ማጣራች ይያሉ እንዲህ አይነት ቀልዶች በስራ ስርዓቱ ስም ጠርቼ መናገር ይችላል የነ ኦኤምኤን ፋብሪኬትድ የሆነ ዜና ነው። ዛሬ አይደለም ይሄን የጀመሩት ቆይቷል። በዚህ በኩል ቶሌ ላይ ያ ሁሉ ሰው ተጨፈጨፈ ሲባል ሲንግል ኒውስ መስራት የማይችል ሚዲያ በዚህኛው በኩል ሊመጡ ነው ምናምን ገደሉ እንዲያሉ አስፈራሩ አስተጣጠቁ ይያሉ ግን አድቮኬት ሲያደርጉ የነበሩ ሚዲያዎች ናቸው ኦኤምኤንና መሰሎች። ይሄ ደም በሰው ደም ላይ ለመቆም መር የሚደረግ ጥረት ነው። ሲጀመር ሚሳደድ ሚታሰር እንኳን ሌላ ክልል ላይ ሄዶ እንዲህ አይነት ነገሮችን ሊፈጽም ይቀርና በተወለደበት አካባቢ በሚኖርበት አካባቢ ላይ እንዳይኖር መከራውን ያያያለ ይፈረደበት ፋን ልክ አርምድ ግሩፕ አድርጎ ለመሳልና በግልጽ በአደባባይ በጠራራጻይ መግደላቸውን ታጥቀው መታገላቸውን ይሄን ቦታ ተቆጣጥረን ይሄን አካባቢ ያዝን ከሚሉ ሸኒዎች ጋር አቻ ለማድረግ የሚደረገው ጥረት ነው። ከዛ ይልቅ የፖለቲካ ችግር ካለባቸው የሚደግፋቸውና ምናምን አካላትን ቁጭ አድርጎ ማነጋገር ይሻላል ሁለቱም ለነሱ ስለሚቀርቧቸው ማለት ነው። አቻ ፍለጋ የሚደረገው ጥረት ነውር ነው ምንልሽ የትም ርቀት አያስኬድም። ሲንግል ኤቪደንስ ማምጣት አይቻልም። ይሄኛው እኮ ኬዝ እነሱ ጆሮ ሳይሰጡት ያለፉት ኬዝ እኮ እነሱ ሊደብቁት ይሞክራሉ እንጂ ገዳዮች እኮ አይደብቁ በሚዲያው ተዋርም ይናገሩት ፎቶ አይደለም ይለቁል መህሪነን የሚለው ሰው ነው እንደዚህ ነው ኢንተረስቴ አላምንበትም በሰላማዊ መንገድ አላምንም በትጥቅ ትግል ስልጣን ይዛለው ብሎ እኮ የሚናገር ነው። በአደባባይ የሚገሉ ናቸው በቪዲዮ የተቀረጹ በሰልፊ ፎቶ የተነሱ የሚለቁ ናቸው። ግን ያንን ባላንስ ለማድረግ የሚከደው ጥረት በጣም በሚያሳፈር ሁኔታ ውሃም የማያነሳ ነገር ነው ብዬ ነው የማስበው። ከዛ ውጪ ግን ሂዩማን ራይትስ ዎች ያወጣውም ሌላ ዘገባ መርሳት ስለሌለብን እኛ በትክክል መታየት ያለበት እኛ ባለ ሾርት ሜሞሪ ብንሆን እነሱ ስላልሆኑ አጀንዳቸው አድርገውት ከዛሬ ወንዶ ባለ ከዚህ በፊት ማን ነው አምነስቲ ኢንተርናሽናል እንደዚህ ሪፖርት አውጥቶበታል የቶሌ አካባቢና እኛም እንደ ሚዲያ ከሞት የተረፉትን ሰዎች ሄደን ለማናገር ሙከራ አድርገን ነበር። የሚያሳዝን ነገር ነው የሰማነው። እኔ በዛም ቪዲዮ ላይ ምናልባት ይለቀቃል በቅርብ ቀን ያየነው ነገር በጣም ብዙ ቦታዎች ላይ አይተናል። ሰዎችን አናግሬያለሁ በግሌ ከሞት የተረፉ ሰዎች ጋር ከዚህ ቀደም በነበረው ሁኔታ በብዙ መልኳች አሉ። የቶሌውን በጣም አስተቃቂ የሚያደርገው ከቁጥሩ በተጨማሪ የሆነበት ሁኔታ ሂዩማን ራይትስ ዎች ሲገልጸው ፍጹም ጭካኔያዊ ነው ብሎ ነው የሚገልጸው። ሁለት ነገሮች በጣም የተቀናጀ እና ፍጹም ጭካኔ የተሞላ አንዳንድ የተቀናጀ ግድያ ራሱ ይኬን ኢማጂን ምን አይነት ሊሆን እንደሚችል ፕላንድ ናቸው ሰዓት ጠብቀው ጊዜ ቦታዎችን መርጠው
ምን ማድረግ ተዘጋጅተው በመሳራ ምናምን ቅርጅት ማለት ያ ነው። ተናበው ነው ከመንግስት አካላት ጋር ጭምር ተናበው ነው የሚለው የተቀናጀ መሆኑን እንደውም አንድ የሚያሳይበት ነገር የሚገርመኝ እዛው ላይ ያይን ማኞቹን ነው ያናገረውና እኛም ቪዲዮአችን ላይ ማየት ይቻላል የአይን ማኞቹን አናግረን የደረሰበት ነገር ከአንድ ቀን በፊት መከላከያ አካባቢው ለቆጥቷል። አክቹሊ ሄ ቶሌ ላይ ብቻ አይደለም ብዙ ቦታዎች ላይ ዘት ነገር ይፈጠራል። መከላከያ አካባቢው ለቆጣ ከዛ ጭፍጨፋው ቀጠለ። ልክ ጭፍጨፋው እንዳለቀ ከሁለት ከሶስት ሰዓት በኋላ እዚህ ላይ ሁለት ሰዓት ነው የሚሉት አንዳንዶቹ እስከ ሶስት ሰዓት ያደርጉታ ከዛ በኋላ ተመልሶ መጣ። ስለዚህ የተቀናጀ ነበር። መቀናጀቱ ብቻ አይደለም ፍጹም ጭካኔ ተሞላ። ታስተሽ እንደሆነ እንደውም እኮ አልጀዚራ የሳተላይት ምስል ደረሰኝ ብሎ ከቅርብ 30 ደቂቃ ምናምን ርቀት ቦታ ላይ የኃይል እንደነበረ የመንግስት ኃይል እንደነበረ አውጥቶታል ዋላ አርባ በጣም አጭር ርቀት ነው። አምነስቲ ላይ የሚኒስት ሪፖርት ላይ አይተናል። እንደገና እዚህ ላይ ራሱ የሳተላይት ምስልም ተጠቅሟል እንደ መረጃ መሰብሰቢያ ሰፊ ጥናት ነው በነገርሽ ላይና ያ የሳተላይት ምስል በሰዓቱ የነበረው የተገኘው ጭስ ይታይ እንደነበረ በእነሱ ሪፖርት እንኳን ከ450 ቤት በላይ ቤቶች ተቃጥለዋል ነው የሚሉት። ያናገርናቸው ነው ያናገርኳቸው የአይን ማኞች ሬሳቸውን እንኳን አያውቁም ነበር ቤቱ ሲቃጠልባቸው ላያቸው ላይ ከአንድ አካባቢ ላይ የነበረ ሙሉ አካባቢ ወድሞ 10 ሰው 5 ሰው ተረፈን የሚልሻል። እና የነበረው ዘግናኝ ጭፍጨፋ ተቀናጅቶ በጭካኔ የተደረገ ጭፍጨፋ ነው የሚል ሪፖርቱም ያጠቃለው ሁኔታውን እንደዚህ ነው የሚያጠቃለው። ግን ፖይንቱ የኔ ምንድነው የሪፖርቱ አዲስ መሆን ምናምን አይደለም። ግን እነዚህ ሰዎች አሁን የት ናቸው? በምን ሁኔታ ላይ ናቸው? እነሱ አሁን የት ይገኛሉ? መሰሽ ከሞት የተረፉት አብዛኛው ሰው ሀርቡ ነው ያለው ተፈናቅሎ መጋዘን ውስጥ ተቀምጦ የሚበላው የሚጠጣ የለውም ሰፖርት የለውም። እንዴት እንደሆነ አጀንዳም አይደለም። አሁን ደግሞ በተለይ አጀንዳ ሊሆን የማይችልበት እድል አለ። ከዚህ ቀደም በህዋት አሁን በነበረው ጦርነት ምክንያት ሁለተኛው በነበረበት ጦርነት ምክንያት የተለያዩ ቦታዎች ላይ ተፈናቅለው ከኦሮሚያ ክልል ተፈናቅለው የመጡ ሰዎች ድጋፍ 0% ደርሶ ነበር። ለምን? ሁሉ ሰው ወደ ጦርነቱ ነው ትኩረቱ፣ ድጋፉም ከጦርነቱ ለተፈናቀሉ ነው። የቶሌ የግንቢ የነዚህ አካባቢ ተፈናቃዮች ደግሞ እስካሁንም አጀንዳ አይደሉ። መሆን የነበረበት የመንግስት አጀንዳ ነበር። የሰብአዊ መብት ተቆርቋሪዎች፣ የሰብአዊ መብት ድጋፍ ሰጪ ተቋማት ነበር አጀንዳቸው ማድረግ የነበረባቸው። ከዚህ በኋላ ወደፊትም አጀንዳ አይሆኑም። በነገርሽ ምን ነው ባልተረፈን የሚያስብል ሁኔታ ላይ ነው ያሉት። ሞትን የሚያስመኝ በቪዲዮ ላይ ማየት ይቻላል። እኛ በደንብ ስለቀረጽ ነው ወይ ቪዲዮ ማራይት ሰዎች በሪፖርት ብቻ ሳይሆን ቦታው ላይ ተገኝተን አይተነዋል። ይሄያሉበትን ሁኔታ ሚታኙበት ፍራሽ ይላችሁ ይሄ ሸራ የሚለብሰው ውሃ አለ አይደል? እሱ ውሃ ለውሃ የሚለብሰው ሸራ ዝናብ እንደነከ እሱ ነው መሬት ላይ አንጠፎ የሚተኙት። በጣም ብዙ ህጻናት አሉ በጥይት ተመተው የተረፉ። እዚህ ላይ እንደውም እንደ አይን ምስክር ካናገሯቸው ውስጥ ከሞት የተረፉትን አናግሯቸዋል። በጽሁፉል ነው ሪፖርት ይወጣው። እኛ ጋር በቪዲዮ ሁሉ አሉ ልጆቹ። አሁንም ጥይት ከሰውነታቸው ሳይወጣ ያሲን ይባላል አንዱ ልጅ ጥይት ከላዩ ላይ አልወጣለትም ኦልሞስት ፓራላይዝ ሆኖ የተኛ ልጅ አለ። አባቱ አዲስ አበባ ድረስ ሊያሳክመው አመጡት። ከዛ በኋላ ተመልሶ ሀርቡ ይዞት ገብቷል አቅም ስለሌለው በሚዘገንን ሁኔታ ይኖሩበት ይነግሻል። ግን ፍትህ አግኝተዋል ወይ? ነገ ምንድነው ህይወታቸው? መጨረሻቸው ምንድነው? በኢትዮጵያ ውስጥ መቼ ነው አጀንዳ የሚሆኑት? መቼ ነው የነሱ ነገር እልባት እንዲያገኝ እንደ ህዝብ አብረን ምን ቆመው? የዛሬ 2 አመት ምናምን ያናገርናቸው የወለጋ ተፈናቃዮች አሁንም ካምፕ ውስጥ ናቸው። አሁንም በየትምህርት ቤት ግቢ ውስጥ ነው ተበተኑ ያሉት። ስለነሱ መነጋገር ምን ጀምረው ምን ቋጫው መቼ ነው? መንግስት የህዋትን ጉዳይ ላንዴና ለመጨረሻ ጊዜ መቋጨት አለብኝ ብሎ ከተታውጆ እንደሚዋጋው ይሄን ጉዳይ መቼ ነው ላንዴና ለመጨረሻ ጊዜ ቋጭተን ወያት ገቡም ተመልሳችሁ? ስለዚህ በዚህ ሁኔታ ነው
እዚህ ቦታ ላይ ነው የምትኖሩት የሚባሉት ወይ ትገባላችሁ በዚህ ሁኔታ ተብሎ ላንዴና ለመጨረሻ ጊዜ እነሱ ጉዳይ ልባት የሚያገኘው መቼ? ደብረ ብርሃን ላይ በብርድ እየሞቱ ሀይቅ ላይ ልክ እንደዛው። እኔ ማቀውን ቦታዎች ነው የምነግርሽ። ከዚህ ቀደም ሄጃለሁኝ ጎጃም አካባቢ ላይ ከሰከላ ጀምሮ ያልገቡበት ያልሆኑበት ቦታ ያለ ቡሬ ላይ፣ ፍኖተ ሰላም ላይ፣ ሰከላ ላይ፣ ጎንደር ብትሄጂ ደብረ ታቦር ላይ ያልሉበት ቦታ ያለ። ስለዚህ መቼ ነው ፋይናላይዝ የሚሆነው መፍትሄ የሚያገኘው? አሁን ሬሰንትሊ የምንነጋገርበት ሁማን ራይትስ ዎች የኛ ጉዳይ ስለሆነበት ስላደረገው ብቻ ነው። እንደ ጉዳይ ግን የምንነጋገርበት ጊዜ መምጣት አለበት። አሁን የሚያሳስበኝ ደግሞ ሁሉም ሰው ወደ ጦርነቱ ነው ትኩረቱ፣ አገር በሙሉ አይኑ ወደዚህ ላይ ነው። እነዚህ ሰዎች ለዳግም ጥቃት ለዳግም ጭፍጨፋ መዳረጋቸው አይቀርም። አሁን የሚጎሰሙት ነጋሪቶች ከዛ አንጻር ነው ማያቸው። ቅድም በጠራሁት ሚዲያም በተለያየ ሁኔታም ፋኖ እንደዚህ የሚል ሪቶሪክ ይዘው የመጡት አካባቢው ላይ ሌላ እልቂት እያቀዱ ሌላ ሞት እየደገሱ ነው ብዬ ስለሚሰማኝ ሁሉም ሰው ጆሮ ሊሰጠው ትኩረት ሊያደርግበት ይገባል ባይ ነኝ። አመሰግናለሁ ምስራቅ። እኔም አመሰግናለሁ ማዛ። የተወደዳችሁ የሮሃ ቤተሰቦች የዛሬ ፕሮግራማችን ይሄንን ይመስል ነበረ። በተለየ ርዕሰ ጉዳይና በሌላ ፕሮግራም እስከምንገናኝ ድረስ ሰላም።